ወደ ተማሪዎች እንደምን አላችሁ እንደምን ቆያችሁ የጀነራል ሳይንስ ግሬድ 8 ዩኒት 6 ሌሰን 4 አውተር ፕላኔት ነው ዛሬ የምናየው የምንማረው ባለፈው ጊዜ ስለ ኢነር ፕላኔት ስለ አራቱ ተምረናል ሜርኩሪ ቬነስ አርዝ እና እንዲሁ ደግሞ ማርስን አይተን ነበር ዛሬ የምናየው ደግሞ ስለ አውተር ኦር ጆቪያን ፕላኔት የምንለው ነው ከዚህ ትምህርታችን ውስጥ ለታቁት መጨረሻ የምትችሉት ነገር አለ መጀመሪያው ኔም ኦል ዘ ጆቪያን ፕላኔትስ ነው ሁሉንም ጆቪያን ፕላኔቶች መጥራት ትችላላችሁ ወይም ታውቋቸዋላችሁ ከዛ ደግሞ ኮምፔር ኢን ኮንትራስት ዘ አውተር ፕላኔትስ ነው እነዚህ ጆቪያን ፕላኔትስ አራቱን የምንላቸው ማወዳደርና ማነጻጸር ትችላላችሁ ማለት ነው ታዲያ ተማሪዎች ጆቪያን ወይንም አውተር ፕላኔትስ የሚባሉት ከአስተሮይድ ቤልት ውጭ ያሉት ናቸው ባለፈው ጊዜ ታስተምራችሁ አስተሮይድ ቤልት የምንላቸው አሉ እነሱ ውስጥ ያሉ ፕላኔቶች አሉን አራቱ ከዛ ውጭ ያሉ ደግሞ የሚገኙት ጁፒተር ሳተር ዩራነስ እና ኔፕቲዩን ለዚህኛው ስነኛ ጁፒተር አምስተኛ ሳተር ስድስተኛ ዩራነስ ሰባተኛ ኔፕቲዩን የመጨረሻ ስምንተኛ ላይ የሚገኙ እስቲ አንድ ባንድ በተናጠል እያንዳንዱን ምን እንደሚመስሉ ምን አይነት ባህሪ እንዳላቸው ለመመልከት እንሞክር ተማሪዎች ጁፒተር ብለን የምንጠራው የፕላኔት አይነት ይሄን ይመስላል ይሄ ጁፒተር ደግሞ ከሌሎች ለየት የሚያደርገው ምንድነው the largest planet ነው in the solar system ከሁሉ ይበልጣቸዋል ትልቅ ነው ሳይዙ ስፋቱ ዲያሜትሩ ይበልጣል ትልቁ ጁፒተር የምንለው ሌላ ጁፒተር ለየት የሚያረጋቸው ነጥቦች አሉት እነሱን እንመልከት አምስተኛው ፕላኔት ብያቸዋለሁ በውስጡ እንግዲህ ልብ በሉ መረጃዎች በየጊዜው የተላውጡ ይመጣሉ በውስጡ ስላለው ስለ ጨረቃ ቁጥር የሚናገር አፕዴት የሆነ ወይንም የቅርብ ጊዜ መረጃዎች አሉ አሁን መጻፋችሁ ላይ እንደሚያሳይ ከሆነ ወደ 79 ጨረቃዎች ያሉት የፕላኔት አይነት ነው አሁን ላይ ግን ሳይንስ እንደሚያስረዳን 92 እና ከዛ በላይ ጨረቃዎች አሉት ብሎ ነው የሚያስረዳ እነዚህ ጨረቃዎች ውስጥ በጣም የሚታወቁ በአንደኛነት አራት አሉ እነዚህ አዮ ዩሮፓ ጃኒሜድ እና ካሊስቶ ይባላሉ ከነዚህ ጃኒሜድ የሚባለው the largest moon in the solar system ነው የትኛውም ፕላኔት ላይ ያለው የጨረቃ ትልቅነት ቢነጻጸር ጃኒሜድን አይበልጠውም ጃኒሜድ አንደኛው ወይንም ትልቁ ነው የት ነው የሚገኘው ጁፒተር ላይ ነው የሚገኘው አዮን ብንመለከተው አዮ አትሞስፌሩ ሰልፈር ነው ወይም ከባቢ አየሩ በሰልፈር የተሞላ ነው ዩሮፓ የምንለው የጨረቃ አይነት ጁፒተር ላይ ያለው ምንድነው አለትና በረዶ ቅልቅል ስሪት ሲሆን ጋኒሜድ የምንለው ደግሞ በከፊል አለትና በከፊል ምን አለው ደግሞ በረዶ አለው ካሊስቶ የምንለው የመጨረሻው ደግሞ ምንድነው ዋንኛነት ወይም ከፍተኛውን ያዘው ምንድነው በረዶ ሲሆን የተወሰነ ደግሞ አለትና ውሃ በውስጡ ይይዛል ጁፒተር ሌላ ለየት የሚያደርገው ምንድነው የሚገርመው ነገር ጁፒተር ላይ ሬድ ስፖቶች አሉት ሬድ ትላልቅ ሬድ ስፖት አለ እንደዚህ ምልክት ነገሮች የሚታዩት ነው በነገራችን ላይ ከአውተር ፕላኔቶች ወይም ጆቪያን ፕላኔት የምንላቸው ሪንግ ሲስተም አላቸው ሁሉም ላይ ዙሪያቸው ለሪንግ ሲስተም ታዩታላችሁ ሪንግ ሲስተም ምንድነው ይሄ ዙሪያቸው እንደዚህ ምልክት እየሰራ የሚዞር ነገር ማለት ነው እዚህ ጋር ብዙ ጊዜ የምታያላችሁ ዋይት አለ ሬድ አለ ብራውን ከለር አለ እነዚህ ከለሮች ድብልቅ ናቸው የጁፒተር ሴንተር ወይም ኮር ያለው ማዕከለኛው እምብርት ላይ የሚገኘው የሙቀት መጠን 36000 ዲግሪ ፋራናይት ነው ሌላው ጁፒተር ከምን ተሰራ ብላችሁ ብትናገሩ ከፍተኛ የተሰራው ከሃይድሮጅን እና ከሄሊየም ጋስ ነው አካስታውሳችሁ እነዚህ ጆቪያን ፕላኔት የሚባሉ ጃያንት ናቸው የመጀመሪያዎቹ ሁለቱ ጁፒተር እና ሳተርን ምን ብለው ይጠራሉ ማለት ነው ጋስ ጃያንት ተብለው ይጠራሉ እና ስለዚህ ከፍተኛ የያዘው ሃይድሮጅን እና የሄሊየም ጋስ ነው ሌላው እነ ሚቴን አሉት ጁፒተር የሚገርመው አንድ ቀን በጁፒተር ውስጥ 8 ሰዓት ነው 9 ሰዓት ብቻ ነው ያለው ስለዚህ the shortest day ምንም አጭር ቀን ያለው ነው ሌሎቹ የምትመለከታቸው 11 ሰዓት ያላቸው አሉ ከዛም በኋላ ደግሞ አንድ ቀን አንዳንዶቹ ጋር ብዙ አመት ይወስዳል አንዴ ብርሃን በርቶ እስኪጨልም ድረስ ስንት ጊዜ ይወስዳል አመታት 200 ምናምን አመታት ነው የሚወስዳቸው አሉ ኢነር ፕላኔትስ ላይ ያለው ስለምናነሳሰር አሳያቸዋለሁ ስለዚህ ጁፒተር እንዳትረሱ በጣም አጭር ቀን ያለው 9 ሰዓት ብቻ ነው ያለው ቀንና ማታ እንዲፈጠር ወይም በቀን 9 ሰዓት ብቻ ውስጥ ነው
እዚህ ተማሪዎች ለጁፒተር ያለን መረጃዎች እዚህ ጋር የተቀመጡ አሉ። ትራጀስ ፕላኔትስ 79 ሙንስ እዚህ ጋር ያስቀመጥኩላችሁ ነጥቦች አሉ። እነዚህን በደንብ መመልከት ትችላላችሁ። ጁፒተር ምን እንደሚመስል ስለ ላይ ገጽታው ካሳየኋችሁ፣ እነዚህን ደግሞ በተጨማሪ እንድታዩት ልጋብዛችኋል። ያወራሁትን መልሼ የተጻፈ ስለሆነ ማለት ነው። ሳተርን የምንላት ፕላኔት አይነት ችን ትመስላለች። በምንድን ነው የምትታወቀው? ባለቀለበቷ ነው። የነዚህ የዚች ፕላኔት ቀለበት ከሌሎች ለየት የሚያደርገው በጉልህ የሚታይ ነው። የሌሎቹ ሪንግ ሲስተም ወይም ቀለበት አለው፣ ግን ቀለበቱ ላያቸው ላይ የተሰመረ ነው ያለው። የሳተር በጣም ዴንሲቲው ወይንም አንጻራዊ ማሱ ለይዘት ውስጥ አካፍሎ የምታገኙት በጣም ዝቅተኛ ነው። ይህ ማለት ከአንድ ሺህ በታች ነው። ከአንድ ሺህ ኪሎ ግራም ፐር ሜትር ኪዩ በታች ነው። ያ ማለት ደግሞ ከውሃ ያነሰ ዴንሲቲ ያለው ማለት ምን ማለት ነው? ውሃ ላይ የሚንሳፈፍ ፕላኔት ነው ማለት ነው ሳተር። ለዚህ ለየት ያደርገዋል። ደግሞ ሌላው ቲክ አውተር አትሞስፈር አለው ሳተር። ቲክ አትሞስፈር ሌየር አለው ስንል አትሞስፈር ከባቢ አየሩ ላይ ዙሪያ ላይ በጣም የተከበበ ነገር አለ። እነዚህ ነገሮች አሁን እዚህ ጋር በጉልህ እንደ መስመር የሚታዩ የብዙ ስብርባሪ የበረዶ ክምችት ያለበት እንዲህ በጉልህ በጣም ደምቆ የምታዩት በተሻለ እዚህ ጋር ላሳያችሁ እችላለሁ። ሳተርን ችን ትመስላለች። ቀደም እንዳሳያችሁ ምስል እዚህ ጋር በጣም ያ ሻርፕ የሆነ ነገር ነው የምታዩት እና እዚህ ጋር ደግሞ የስብርባሪዎች ምናምን ምናምን እዚህ ጋር ክምችቶች ታያላችሁ። ሳተር ባለቀለበቷ ፕላኔት የምንላት ሳተርን እቺ ናት። ምንድን ነው ሌላ ስለ ሳተርን ባህሪ? ሎው ዴንሲቲ ብያቸው አለው። ሰቨራል ብሮድ ሪንግስ አላቸው። ዙሪያው ላይ ብሮድ ሪንግስ የተለያዩ እንትኖች አሉት። እነዚህ ቀለበት ነገር አሉ። በነገራችን ላይ ሳተርንን ይሄ ስንል ደግሞ በአይናችን ምድር ላይ ሆነ ልናያት የምንችል ፕላኔት ነው እያለን አይደለም። ስለዚህ ልናያት የምንችለው ደግሞ በመጠቀም ቴሌስኮፕ በመጠቀም ማየት ይቻላል። የሳተርን ሪንግ ሲስተም ወይንም ይሄ ቀለበት ስሪቱ በጣም ኮምፕሌክስ ነው፣ በቀላሉ የሚገለጽ አይደለም ነው። ሳተርን የራሷ የሆነ ጨረቃ አላት። የጨረቃ ትልቁ ጨረቃ በሳተርን ያለው ቲታን በመባል ይታወቃል። የሳተርን ከለር እንደምትመለከቱት ፔል የለው ከለር ነው፣ ደብዘዝ ያለ ወደ ቢጫ የሚያደላ ከለር ነው ያላት። ውድ ተማሪዎች እዚህ ጋር ላስቀምጥኩላችሁ መረጃዎች አሉ። አሁንም በነገራችን ላይ ብዙ ጨረቃ ካሉት ፕላኔቶች ውስጥ አንደኛዋ ሳተርን ናት። 82 ጨረቃዎች አሏት ብለን እናወራለን። ቅድም ብያቸዋለሁ፣ ሳይንስ በአሁኑ ባረጋገጠው መሰረት ጁፒተር ላይ 92 ጨረቃዎች አሉ ይለናል። አሁን ላይ ግን ባረጋገጠው ሳይንስ መሰረት በቅርቡ ላለው የሳተርን ጨረቃ ብዛት ወደ 145 ጨረቃዎች ደርሰውታል ነው የሚለው። ስለዚህ እናንተ ከፍተኛውን የጨረቃ ብዛት የያዘችው ፕላኔት ማን ሆነች አሁን አወቃችሁ ማለት ነው። ስለዚህ ሳተርን። ስለዚህ እዚህ ጋር ከተጻፈላችሁ መጽሐፋችሁ ጋር አንጻር መረጃ ያስቀመጥኩላችሁ እና ከመጽሐፋችሁ ጋር አነጻጽሩት። ድረገጾች ብዙ ጊዜ ኢንተርኔት ላይ ገብታችሁ ስትፈልጉ የምታገኙት የጨረቃ ቁጥር እንደጨመረ ነው እና ይህ መረጃ ደግሞ እናንተ ቤዚክ ለሆነው ለእናንተ ያዙ። 82 ጨረቃ አላት። ስለዚህ በፕላኔቶች ላይ ከትላልቅ ከሚባሉት ሁለተኛ ደረጃ ላይ የምትመደበው ግዙፍ ናት ከምትባለው ሳተርን ሁለተኛውን ደረጃ ትይዛለች። አንደኛ ጁፒተር ነው ብያቸዋለሁ። እሺ ተማሪዎች፣ ቀጣዩ ፕላኔት ዩራነስ የምንለው ነው። ዩራነስ ከለሩ ዝም ብላችሁ ስታዩ ሰባተኛው ፕላኔት ሲሆን ብሉዊሽ ግሪን ነው። ሰማያዊ ሆኖ ወደ አረንጓዴ የሚያደላ ከለር አለው። እንዲህ ስታዩት ይሄ የዩራነስ የምንለው የፕላኔት አይነት ነው። ዩራነስ ፕላኔት ስሙ የመጣው ግሪክ ነው የመጣ። ሌሎቹ ሁሉ የሮማን ናቸው። የሮማን ስም ሲይዙ ዩራነስ ብቻ የግሪክን አምላክ ስም የያዘ ነው። ዩራነስ የተሰራው ጥቅጥቅ ካለ በረዶማ ክፍል የተሰራ ነው። ዩራነስ ጥቅጥቅ ያለ በረዶ ክፍል አለው። ዩራኖስ የሚገርመው ስንት ጨረቃ ነው? 27 ጨረቃዎች ነው። በዚህ ውስጥ ትልቁ ጨረቃዎች የሚባሉ ቲታኒያ እና ኦቤሮን የሚባሉ ሁለት ጨረቃዎች ናቸው ትልልቆች ተብሎ። ስለዚህ እነዚህን ነጥቦች ሁለቱን ለማስታወስ ሞክሩ። ዘ ሞስት ቦሪንግ ፕላኔት ይባላል። በነገራችን ላይ ዘ ሞስት ቦሪንግ ፕላኔት የተባለ ነው ኢትስ ኳይት ፕላኔት ይባላል። ዝም ያለ ወይንም በሌላ አባባል ምንም አይነት ለጥናት በቂ የሚሆኑ ብዙ ማቴሪያሎች ወይም ንጥረ ነገሮች ይዟል ብለው አያም ወይም የለውም ብለው ስለሚያምኑ ኢትስ ቦሪንግ ፕላኔት ይሉታል። ስሞለስት ኦፍ ጆቪያን ፕላኔት ነው። ከጆቪያን ፕላኔት ከአውተር ፕላኔቶች ደግሞ ትንሿ ፕላኔት የምትባለው አንጻራዊ ከእነሱ ከአራቱ ውስጥ ማና ዩራንስ ነው።
ሌላው አትሞስፈር ወይም ከባቢ አየሩ የዩራነስ ከባቢ አየሩ ዙሪያ ላይ የምታገኙት አየር ቀዝቃዛ ነው። ከሌሎች አንጻር በጣም ቀዝቀዝ ይላል። ልብ በሉ አትሞስፈሩን ያልኳችሁ ዩራነስ እና ያልኩት ከዩራነስ በኋላ የምትቀዘቅዝ አለች፣ የመጨረሻ ፕላኔት አለች። በራቁ ቁጥር ከፀሐይ ቅዝቃዜው ያው እየጨመረ ይሄዳል። ግን አትሞስፈሩን ያልኳችሁ እሺ ተማሪዎች ዩራነስን ይመስላል። ቀጣዩና የመጨረሻው ደግሞ ኔፕቲዩን ነው። ኔፕቲዩን ስምንተኛውና የመጨረሻው ፕላኔት ነው። ኔፕቲዩን የመጨረሻውና ስምንተኛው ፕላኔት ነው። ብዙ የሚያመሳስላት ነገር አለ ከዩራነስ ጋር ብዙ የሚያመሳስላት ነገር። ስምንተኛ ፕላኔት የምንለው ስትሮንግ ዊንድስ ነው። እንግዲህ ልብ በሉ ተማሪዎች 2400 ኪሎ ሜትር በሰዓት የሚጓዝ ንፋስ አለ። በጣም ከባድ የሆነ ንፋስ ማለት ነው። ሄሪኬን የሚባለው የንፋስ አይነት ምድር ላይ በጣም ከፍተኛ ነው። እሱ በጣም ብዙ እጥፍ ማለት ነው። ስለዚህ ኔፕቲዩን ላይ ያለን የጨረቃ ብዛት 14 ጨረቃዎች አሉት። በአሁኑ ባለን መረጃ መሰረት ላርጀስት ሙን ኢን ኔፕቲዩን ትሪቶን ይባላል። ትልቋ ጨረቃ ኔፕቲዩን ላይ ያለችን ትሪቶን። ዲስ አትሞስፌር ኢዝ ሲሚላር ቱ ዩራነስ። አትሞስፌሩም ከለሩ ኦልሞስት ከዩራነስ ጋር የሚመሳሰል ነገር እንዳለው ታይታለችው። ኔፕቲዩን እችን ትመስላለች። ትንሽ ከዩራነስ ደመቅ ያለ ነው። ብሉ ስክሪን ነው። አትሞስፈር ዙሪያ ያለው ኦልሞስት ይመሳሰላል እና ኔፕቲዩን በመባል ትታወቃለች። የመጨረሻው ፕላኔት ማለት ነው። ተማሪዎች ስለ ጆቪያን ፕላኔት ያለን አጠቃላይ መረጃ ያን ያህል ይመስላል። አሁን አውተር ፕላኔት እና ኢነር ፕላኔትን ያላቸውን አጠቃላይ በከፊል በቁጥር የተቀመጠልን እያንዳንዱ መረጃ አለ። ስለ ዴንሲቲ፣ ስለ ዲያሜትር፣ ዲስተንስ ፍሮም ዘ ሰን፣ ዴይ ሌንግዝ፣ ይር ሌንግዝ የሚለው ከሜርኩሪ፣ ቬነስ፣ እርዝ፣ ማርስ፣ ጁፒተር፣ ሳተርን፣ ዩራንስ እና ኔፕቲዩን ያለን እዚህ ላይ የተቀመጠ እንመልከት። አሁን ዴንሲቲ ሲባል በደንብ ልብ በሉ። ቅድም ምን ብያቸዋለሁ? ሳተርን ዴንሲቲዋ በጣም ትንሽ ነው ብያቸዋለሁ። 687 ነው። የውሃ ዴንሲቲ ስንት ነው? 1000 ነው። ስለዚህ ከውሃ ያነሰ ዴንሲቲ ያለ አንጻራዊ ዝቅተኛ ዴንሲቲ ያላት ማናት? ሳተርን። ስለዚህ ማነጻጸር ትችላላችሁ። እዚህ ጋር ደግሞ የምትመለከቱት ከሌሎቹ አንጻር በዴንሲቲ ደግሞ ከፍተኛ ማን ነው የሆነው? 5514 እርዝ ዴንሲቲ ያለው ክብደት እና ቮሊዩም የሚይዘው ስፋት አንሶ ክብደቱ የሚጨምር ከሆነ ዴንሲቲ ከፍተኛ ይሆናል ማለት ነው። ሌላው ዲያሜትር ነው። ዲያሜትር ደግሞ የሆድ ስፋቱ ነው ብዙ ጊዜ የምናየው። ያን ዲያሜትር ስንመለከት ቅድም ብያቸዋለሁ፣ በጣም በስፋት በጣም ትልቅ ማን ነው ብለን ብለናል። ጁፒተር ነው። ጁፒተር 142984 ኪሎ ሜትር ነው ያለ የሆድ ስፋቱ። ስለዚህ ከሌሎቹ በጣም ይበልጣል፣ ትልቅ ነው። ከዚህ ደግሞ በአንጻራዊ የምታንስ ዲያሜትር ያላት ወይም ትንሿ ማናት? 4879 ነው። ከማርስም የምታንስ ሜርኩሪ ናት። ፊት ከነገርኳችሁ መረጃ ጋር ይህን ታነጻጽራላችሁ። ብዙ ጊዜ እንደዚህ አይነት ዳታዎች ሲሰጣችሁ በቴብል በደንብ ልብ በሉ፣ የምታነጻጽሩት ለቢገስት እና እንደዚሁም ደግሞ ስሞለስት ምናምን ከፍተኛ ቁጥርና ትንሽን ቁጥር እያነጻጸራችሁ ማየት ነው። ዲስተንስ ፍሮም ዘ ሰን ነው። ዲስተንስ ፍሮም ዘ ሰን እንደ አቀማመጣቸው ናቸው። ሜርኩሪ ቅርብ ናት፣ ቬነስ፣ ከዛ እርዝ፣ ማርስ፣ ጁፒተር፣ ሳተር፣ ዩራነስ፣ ኔፕቲዩን በጣም እየራቀ ነው የሚሄደው። እንደ አቀማመጣቸው ነው። ዴይ ሌንግዝ አለ፣ ሌላው የቀን ቆይታ ማለት ነው። ወይንም በሰዓት ሲቀመጥ ምን ያህል ነው ሜርኩሪ ብርሃን እየበራባት ሊቆይ የሚችለው ስንት ሰዓት ነው? 4223 ሰዓት አለ። ልብ በሉ እንግዲህ ምድር ላይ አንድ ቀን ስንት ሰዓት ነው? የ24 ሰዓት ነው። ሜርኩሪ ላይ ግን አንድ ቀን ማለት ነው እስኪጨልም ድረስ 4223 ሰዓት ይወስዳል። ይህን ደግሞ ልብ በሉ ወደ ዓመት መቀየር ትችላላችሁ። ካልኩሌት አድርጉ። አንድ ዓመት ውስጥ 365 አለ። ከዛ ወደ ሰዓት ቀይሩ፣ ቀኑን ድቅጣይ በ24 አባዛላችሁ። ከዛ ይህንን ደግሞ ክሪስክሮስ አድርጋችሁ ማግኘት ትችላላችሁ። ቬነስ 2800 ብላችሁ ነው። ስለዚህ ቅድም ባልኳችሁ መሰረት ነው መያዝ ያለባችሁ። ኦልሞስት ቅድም ነግሬያቸዋለሁ። ጁፒተር ላይ ወደ 10 ነው። ቅድም 9 ሰዓት ብያቸዋለሁ። አፕሮክሲሜት ተደርጎ የተቀመጠ ነጥብ ነው ወይም ተጠጋግቶ ነው። 9 ሰዓት የሆነ ነጥቦች አሉ ተጨማሪ። ስለዚህ ስትወስዱ ዝቅተኛ ቀን ያለው ማን ነው? ኖርማሊ ጁፒተር ላይ ነው የተጠጋግቶ ነው። ሌላ ይር ሌንግዝ ኤርዝ ዴይ ይላል። ከቀን ከምድር ቀናት አንጻር ወይም ምድር ላይ ቀን ብለን የምንጠራው የቀን ብዛት አንጻር አለና ከዛ አንጻር በእያንዳንዱ ላይ ፕላኔቶች ያለ አመት ምን ያህል ነው ነው። ስለዚህ ምድር ላይ አንድ አመት ማለት 365.25 ቀን፣ የአንድ ቀን አንድ አመት እንለዋለን። ስለዚህ ሜርኩሪ ላይ ስንት አለ ማለት ነው? 88 ምን አለ ማለት ነው? ቀን አለ ማለት ነው። ቬነስ 225 ቀን፣
መሬት 365 ቀን ሌንግዝ ነው። ይሄ ማለት ፀሐይ አንድ ዙር ለመዞር ነው የሚወስደው ነው። ይጋ 687 የል መጨረሻ ስንሄድ ኦልሞስት 59800 ኔፕቲን ጋር አለ ማለት ነው። ኔፕቲን ረጅም ጊዜ ይወስዳል 165 ዓመት ያለው ነው ይጋ በቀን የተቀመጠ። ውድ ተማሪዎች በአጠቃላይ ያለ የኢነር እና አውተር ፕላኔት ዛሬ ስለ አውተር ፕላኔት ሳጆ አጠቃለን አንተሳሰር ነው። ጥያቄዎች አሉላችሁ ሪቪው ኮስችን እነሱን ትሞክራላችሁ። ከዛ በኋላ ደግሞ ጥያቄዎችን እየሰራችሁትን መልስ ታነጻጽራላችሁ። ኦኬ ጥያቄዎቹን ይመስላሉ። ኪውስ ፊሊንግ ዘ ብላንክ ስፔስ ኮስችን ነምበር 1 ዘ ላርጀስት ፕላኔት ኦፍ ዘ ሶላር ሲስተም ትልቁ ፕላኔት ሶላር ሲስተም ላይ ማን ይባላል? ሁለተኛ ጥያቄ ፕላኔት ዊዝ ዘ ሾርተስት ዴይስ ዝቅተኛ ቀን የሚወስደው ፕላኔት ማን ነው? ሶስተኛ ዘ ላርጀስት ሙን ኢን ዘ ሶላር ሲስተም በሶላር ሲስተም ውስጥ ትልቁ ጨረቃ የተባለ የሚጠራው ማን ነው? አራተኛ ዘ ፕላኔት ዊዝ ሎስ ዴንሲቲ ዝቅተኛ ዴንሲቲ ያላት ፕላኔት ማን ናት? አምስተኛ ዳሽ ኢዝ ዘ ላርጀስት ሙን ኢን ሳተርን ይላል ትልቁ ጨረቃ ሳተርን ላይ ማን ነው? ስድስተኛ ደግሞ ዘ ፕላኔት ዊዝ ሴቨራል ብሮድ ሪንግስ ብዙ ሰፋፊ የሆኑ ቀለበቶችን የያዘ ፕላኔት ማን ነው? ሰባተኛ ደግሞ ዳሽ ሃዝ ዘ ላርጀስት ነምበር ኦፍ ሙንስ ከፍተኛ የጨረቃ ብዛት ቁጥር የያዘ ፕላኔት ማን ይባላል? ኮስን ነምበር 8 ዘ ሞስት ቦሪንግ ፕላኔት በጣም የሆነ እንትን ነው ሲመለከቱት ለጥናትማ የመቸ ፕላኔት አይነት ምንድን ነው? ስተኛ ዘ ፕላኔት ዛት ሃዝ ስትሮንግስት ዊንድ ኢዝ ከፍተኛ ንፋስ የሚገኝበት ፕላኔት። አስረኛ ዘ ፕላኔት ቴክስ 165 ዴይስ ቱ ኮምፕሊት ዋን ሪቮሉሽን በፀሐይ ዙሪያ አንዴ ለመዞር 165 ዓመት የሚወስድ በፕላኔት ማለት። እሺ ተማሪዎች መልሱን አስቀምጥላችኋለሁ አሁን ታነጽ። ተማሪዎች መልሱ ይሄን ይመስላል። አያው እዚጋ አስቀምጥላችኋለሁ ይሄንን አይታችሁ ከራሳችሁ ጋር አነጻጽሩ እና የሌሰን 4 ትምህርታችን እዚህ ላይ ያበቃል። በሌሰን ትምህርታችን እስከምንገናኝ ድረስ ደህና ቆዩ። ለጻይነው ላስተማረን ሰው ግን ከኑ ጀለማ